ሰላም እንዴት ናችሁ? ሄሎ ወይ ቆንጆ እንዴት ነሽ? አለሁልሽ እግዚአብሔር ይመስገን። አውቃለሁ እንዴት ነሽ? አለሁ። አረ ውይ በእናትሽ እኔ የካቲት 29 እንኳን አልችልም። አስር ሰዓት ወይ እውነት አስር ሰዓት ነው ፕሮግራሙ ራሱ የሚጀምረው። እውነቴን ቀይሪው በቃ ለኔክስት ዊክ አድርጊውና አንቺም ተገኝ ለሌሎች ለጓደኞችሽም ንገሪያቸው። እንደውም የሆነ ብሎክ እየሰራሁ ነበር፣ ለጓደኞች ንገራቸው። ቆይ አንተ ሳልነግራችሁ ትልቅ ልዩ ኮንፈረንስ በግሬስ ላይፍ ኮሚኒቲ ቸርች የካቲት 29 እስከ መጋቢት 1 ድረስ ከቀኑ 10 ሰዓት እየተካሄደ ስለሆነ ይሄ አጋጣሚ እንዳያመልጣችሁ። ለምን ብትሉ ትልቅ የእግዚአብሔር ሰዎች ይገኙበታል። እነ ዶክተር ኤልሻዳይ አበራ፣ እነ ዘማሪ ይሳቅ፣ እነ ዘማሪ ኤፍሬም አለሙ ይትባረክ እነ ይሳቅ ጭምር ይገኙበታል። ስለዚህም ይሄ አጋጣሚ እንዳያመልጣችሁ መታችሁ ተገልገሉበት።